አይደለም የራሴ ክብር ጌትዬ ክብር አባባ አላቴ ዛሬ ግራ ይገባል አረካ ያለ ይማንነቴ አንተን ሳመልክ ሞልቷል ጉድለቴ ክብር ጌትዬ ጠላቴ ዛሬ ግራ ይገባ አረካ ያለው ይማንነቴ አንተን ሳመልክ ሞላ ጉርለቴ ክብር ጌትዬ ክብር አባባ ጠላቴ ዛሬ ግራ ይገባ አረካ ያለው ይማንነቴ ሞላ ጉርለቴ ክብር ጌትዬ ክብር አባቱ ጠላቴ ዛሬ ግራ ይገባ አረካ ያለ ይማንነቴ አንተን ሳመልክ ሰላሰለው አንየማ ዚለ መድረሰ አንየማ ባንተ ብርታት እንጂ አንየማ አይደለም በራሰ አንየማ ሰላሰለው አንየማ ዚለ መድረሰ አንየማ ባንተ ብርታት እንጂ አንየማ አይደለም ወላ ወላ ክብር ጌትዬ ቱ ቱ ጠላቴ ዛሬ ግራ ይገባ አረካ ያለ ይማንነት አንተን ሳገኝ ሞላ ጉል ያዘለለ ወይ ክብር ጌትዬ ጠላቴ ዛሬ ግራ ይገባ ቱ ቱ አረካ ያለ ይማንነት አንተን ሳገኝ ሞላ ጉርለት ጭብጨባ ብቻ ቱ ዘምር ማን ነው ሚከራከር ማን ነው ሚለው ቀር ማን ነው ሚለው ቀር ማን ነው ሚለው ቀር ወላ ይወደ ይወራ ይወራ ሰው አይሆንም ብለው ሰው አረገኝ ጌታ ደጀን የለው ብለው እውቀት የለው ብለው ሞገስ የለው ብለው ገንዘብ የለው ብለው ሆነልኝ ገንዘቤ ሆነልኝ ትምህርቴ ሆነልኝ እውቀቴ ጌታዬ ጌታ ጌታ እንዳሰቡኝ ሳየው ጌታዬ ጌታ ጌታ ገና መቼ አዩ ይሄ ጅማሬ ነው ጌታዬ ጌታ ጌታ ጌታን አምላኬ የኔ ማተስ እንዳልወ ከቶናልጠፍ የኔ አባ የኔ ምዳ ማንተ ነው ስደረስ አባይ ከቶናልጠፍ የኔ አባ የኔ ምዳ ማንተ
ሰው አትሆንም ብሎ ሰው አረገኝ ጌት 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 ደጀን የለው ብለው እውቀት የለው ብለው ሞገስ የለው ብለው ብለው ጌታ ጌታ እንዳሰቡኝ ሳ እንዳሰበልኝ ጌታ ገና መቼዩ የጀመረ ነው ጌታ ጌታ በጭብጨባ ክብር ጌታ ክብር ጌታ ክብር አላተ ዛሬ ግራ ይገበ ያሸነፈኝ መስሎ ሲፎክርብኝ በጨነቀኝ ጊዜ ወደ አምላክ ጮኩኝ። ሰማይ ዝቅ አርገ ያልዘለለ ሰው እንደሆነ 1 2 3 አሜን ሁልበ አወድ አቤ የኔ ጌታ ኡሶነ እግዚአብሔር አለተ እግዚአብሔር አለተ እግዚአብሔር አለተ እግዚአብሔር አለተ እግዚአብሔር አለተ እግዚአብሔር አለተ አባምደሪት የምታምር ሆነኝ ረዳ ሆነኝ ከጭጨባ የሚመጣ የሚከብር ሰራው ደግሞ በሚበልጥ ቅባት በዘማሪዎቹ ላይ ይገለጣል። ሲዝናችን ነው ዘመናችን ነው። ወደ ዘማሪዎች እግዚአብሔር ፊቱን አዙሯል። ሃላፎኒ ካራቦሶ ፕሮዲያራማ ታራላባዲያ በእኛም ይጀምር ነገር አለ። የምድሪቷ መርገም ይሰበራል። የምድሪቷ ከርስ ይሰበራል። እግዚአብሔር አምላኬ ከሚዘምሩት መካከል ታላላቆችን ያስነሳል። በናዝሬቱ ጌታ በኢየሱስም በኔ ላለው ሰባት ጥፍቅባት በእናንተ ላይ ተገለጠ። ገና አለልም አሁን ተገለጠ። አሁን ተገለጠ። አሁን ተገለጠ። አሁን ተገለጠ። አሁን ተገለጠ። አሁን ተገለጠ። አሁን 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 right now in the name of Jesus hallelujah hallelujah ምርኳችን በኢየሱስ ስም ተመልሷል። አሁን የከፍተኝነት ዘመን ነው። በተራሮች ራስ ላይ ምን ቆመበት ዘመን ነው። ኢየሱስ ጌታ ነው። በጣም ወዳችኋለሁ። I have no words. God bless you.